ጌታ ይባረክ። እየተነጋገር ላለፉት ሳምንታቶች እየመጣን ያለንበት ርዕስ ምን የሚል ነው? ምን የሚል ነው? የኢየሱስ ምን ደም። ክብር ለጌታ ይሁን። አሜን። ዮሐንስ መልእክት ላይ መጽሐፍ ቅዱሳችሁን ታወጡና አንደኛ ዮሐንስ መልእክት ምዕራፍ 1 ላይ አውጣልኝ ነው። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ክብር ለኢየሱስ ይሁን። ነገር ግን እሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ምን አለን? ህብረት አለን። ፌሎሺፕ አለን ከአብ ጋር፣ ከእግዚአብሔር ጋር ምን አለን? ህብረት አለን። ምን አለን? ህብረት አለን ብሎ ይወርድና የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይለናል? ያነጻናል። ዮሐንስ በመልእክቱ ዮሐንስ ወንጌልንም ሲጽፍ የዮሐንስንም መልእክቶች ዮሐንስ ራእይንም ሲጽፍ በዘመኑ በምድር ኢየሱስ ክርስቶስ በሥጋ ወራት ተመላልሶ ባገለገለ ሰዓት ሁሉ የክርስትናን እምነት የተረዳበት አንግል፣ ሌሎች ደቀ መዛሙርቶች ከተረዱበት አንግል የተለየ ነገር አለ። ኢየሱስ ክርስቶስ ጌታ። ደጋግሞ ዮሐንስ ከሚያነሳቸው እውነቶች መካከል የእግዚአብሔርን ብርሃንነት፣ ከእግዚአብሔር ጋር ስላለን ህብረት፣ ስለ እግዚአብሔር ፍቅር በመጽሐፍ ይታወቃል። ኢየሱስ ክርስቶስ ጌታ። በብርሃን ብንመላለስ እሱ በብርሃን እንደሚመላለስ እኛም በብርሃን ብንመላለስ ምን አለን ይላል? ህብረት አለን፣ ፌሎሺፕ አለን። ከማን ጋር? ከእግዚአብሔር ጋር። ክርስትና ማለት እግዚአብሔር አምላክ ማንም ሊደርሰው በማይችል ብርሃን ውስጥ በትልቅ ዙፋን ተቀምጦ አንድ ጥቅልል መጽሐፍ፣ መጽሐፍ ቅዱስ የሚባል መጽሐፍ ለሰዎች ሰጥቶ ዘመኑ ሲያልቅ መጥቼ በተጻፈው ቃል መሰረት እፈርድባቸዋለሁ ብሎ ከሰዎች ጋር ግንኙነት ያቆመ፣ ግንኙነት መስመር የሌለው ሃይማኖት አይደል። ክርስትና ማለት እግዚአብሔር አምላክ ከሰው ልጆች ጋር የሚገናኝበት፣ ከሰው ልጆች ጋር ህብረት የሚያደርግበት፣ የሰው ልጆችን ድጋም በጸጋው ደግፎ መልኩም በውስጣቸው ስለ እሱን እያመለኩ ወደ እሱ መንግስት እስከሚደርሱ ድረስ ማንነቱን እንዲገልጡ የሚያደርግበት እምነት። አጠገባችሁ ያለውን ሰው ህብረት አለኝ በሉት። ከእግዚአብሔር ጋር ህብረት አለኝ በሉት። በደንብ ስሙኝ። ይሄ ፌሎሺፕ ወይ ከእግዚአብሔር ጋር ያለን ሪሌሽንሺፕ በምንድን ነው የሚመሰረተው ካላችሁኝ፣ በኪዳን። ኪዳን ሳይኖር ህብረት ሊኖር አይችልም። እኔና እሱ ህብረት የምናደርግ ከሆነ ህብረት የምናደርግበት አንድ ፕላትፎርም ሊኖር ግድ ነው። እኔና እሱ ህብረት የምናደርግበት ምክንያት ማለት ነው። ህብረቱን ያስጀመረው፣ ህብረቱን የሚያስጨርስ፣ ህብረቱን የሚያስቀጥል ምን ያስፈልጋል? ኪዳን። ለምሳሌ ባልና ሚስት ሆነው ሲኖሩ በመካከላቸው ምን አለ? ኪዳን አለ። ለዚህ ህብረታቸውና ጥምረታቸው ሲጠየቁ የሚሰጡት ምላሽ ምንድን ነው? ኪዳን። ክብር ለኢየሱስ ይሁን። ኪዳን ሁለት ሰዎችን ለአንድ ዓላማ ማጣመር፣ ሁለት ሰዎችን ለአንድ ዓላማ ማሰለፍ፣ ሁለት ሰዎችን ለአንድ ጉዳይ አንድ ላይ መግመድ የሚችል ነገር ነው። እዚህ ጋር ስለ ደሙ ሲያወራ ስለ ህብረት ያወራበት ምክንያት ይሄ ህብረት የተጀመረው በምንድን ነው? በደም ነው። አጠገባችሁ ያለውን ሰው ከእግዚአብሔር ጋር የደም ኪዳን አለኝ በሉት። ትድገሙና ከእግዚአብሔር ጋር የደም ኪዳን አለኝ በሉት። ይሄ የደም ኪዳን በሉት በበጎችና በኮርማዎች ደም አይደለም። ኃጢአት በማያውቀው በእግዚአብሔር ልጅ በኢየሱስ ደም የተመሰረተ ኪዳን ነው። እዛው ዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ሂድል እርሱ የኃጢአታችን ማስተሰሪያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ምን ኃጢአት እንጂ። ሲጮሁና ለዓለም ኃጢአት ሁሉ በሉ። ማስተሰሪያው የኢየሱስ ደም ነው። ግለጡና ዮሐንስ ወንጌል ምዕራፍ 1 ላይ ደግሞ ሂዱልኝ ቁጥር 29 ዮሐንስ ወንጌል ምዕራፍ 1 ቁጥር 29
በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ የዓለምን ኃጢአት ምንም የሚያስወግድ የእግዚአብሔር ምን በግ ክብር ለኢየሱስ ይሁን የምንን ኃጢአት የዓለምን ኃጢአት ይሄንኑ ክፍል ነው ባንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 2 ላይ ኃጢአታችንንም ብቻ አይደለም የዓለሙን ሁሉ ምን ኃጢአት ምን ይላል ያስተሰርያ የእግዚአብሔር ቃል በሮሜ ምዕራፍ 6 ቁጥር 23 ላይ ሲናገር የኃጢአት ዋጋ ምንድነው ይላል ሞት ነው ይላል እንግዲህ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ምን ብሏቸዋል ጎሏቸዋል ተብሎ ሳለ የኔንና የናንተን ብቻ ሳይሆን የዓለምን ኃጢአት ሁሉ ሊያስወግድ የማስተሰርያ በግ ሆኖ የዓለምን ኃጢአት የተሸከመ በግ ሆኖ በመድር ሲመጣ ዮሐንስ ኢየሱስ ክርስቶስን ተመለከተና አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር ምን በግ በብሉይ ኪዳን ሰዎች በአባታቸው ቤት እግዚአብሔርን ለተላለፉት የእግዚአብሔርን ሕግ ለበደሉ ለተላለፉበት ለበደላቸው ስርየት እንዲሆን በግና ኮርማ ይዘው ይመጡ ነበር የሚያመጡት በግና ኮርማ ለግል ቤታቸው ካልሆነ ለጎረቤታቸው አይተርፍም ነበር አንድ ጊዜ ታርዶ የዓለምን ኃጢአት ሁሉ የሚያስወግድ በግ የናዝሬቱ ኢየሱስ ብቻ አሜን ሲጮና ለዓለም ሁሉ በሉ ለዓለም ሁሉ ተመልከቱ መስከረም ላይ ለበደሉ ስርየት እንዲሆንለት በግ ይዞ በካህን ፊት የመጣ አንድ አይሁዳዊ ጥቅምት ላይ ሌላ አይነት በደል ቢፈጽም እንደገና በግ ይዞ ይመጣል የመስከረሙ በግ ለራሱ ቤት እንጂ ለጎረቤቱ አይሆንም ለሰፈሩ አይሆንም ለአገሩ አይሆንም ለምድሩ አይሆንም እያንዳንዱ ሰው እግዚአብሔርን በድያለው ብሎ ባሰበ ቁጥር ምን ማምጣት አለበት መስዋዕት ይሄ በግ አንድ ብቻው ሲሆን የዓለምን ኃጢአት ሁሉ ይኸውላችሁ የአንድ ጊዜ ኃጢአት እንኳን ቢሸከም በጣም ብዙ ነው የዓለምን ኃጢአት በሙሉ ያሁኑንና የሚመጣው ስሙ በተጠራ ጊዜ አብ በሰዎች ላይ በደል እንዳይቆጥር የሚናገር ደሙ ነው ይቅርታን የሚሰብክ ደሙ ነው ትኩስ ደሙን በመሰዊያው ፊት አፍስሶ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ሆኖ ተገለጠ ኢየሱስ ክርስቶስ ጌታ አሜን ኢየሱስ ክርስቶስ ጌታ እንግዲህ ጻድቅ ነው መልካም ነው ድንቅ ነው የሚባል ሰው እንኳን ቢኖር ስለ ጻድቅ ሰው ስለ መልካም ሰው የሚሞት ሰው በጣም በብዙ ጭንቅ ይገኛል አለ መጽሐፍ ስለ ኃጢአተኛ ሊሞት ፈቅዶ የመጣ ስለ በደለኛ ሊሞት ፈቅዶ የመጣ መከራውን ሊቀበል ባለበት ወራት ባርባንን ፍታልን ኢየሱስን እሰርልን ሲባል ትንቢት እየተፈጸመ እንኳን አካላዊ ትንቢት እየተፈጸመ እንኳን ነፍሰ ገዳዩን ባርባንን አስፈትቶ በነፍሰ ገዳዩ ቦታ ምትክ ሆኖ ወደ ወህኒ የገባ እኛ ልንከፍለው የተገባውን ዋጋ በራሱ የተሸከመ እኛ ላይ ሊመጣ የተገባውን ፍርድ በራሱ ላይ ያሳለፈ እኛ ላይ ሊመጣ የተገባውን ጀጅመንት ኖ ብሎ በእኛ ምትክ የሆነ የእግዚአብሔር ልጅ ሆኖ ንጹህ ደም ያለው እውነተኛ አምላክ ሆኖ ያለ ከአብ ጋር መተካከልን መቀማት እንደሚገባ አድርጎ ሳይቆጥር ክብሩን ትቶ የባሪያን መልክ ይዞ ወደ ምድር ዝቅ ብሎ ወርዶ ያዳምን ዋጋ የከፈለ የናዝሬቱ ኢየሱስ ብቻ አሜን ጩውና ሲ ኢየሱስ ዋጋዬን ከፍሏል በሉ እስድገሙና ኢየሱስ ዋጋዬን ከፍሏል በሉ ኢየሱስ ዋጋዬን ከፍሏል ሃሌሉያ አሜን እውነተኛ አዳኝ አንድ ጊዜ ታርዶ ያዳም ዘር እግዚአብሔር ፊት እንዲቆም ድፍረትን የሰጠ ክብር ለኢየሱስ ይሁን ሊቀ ካህን ከካህናት ወገን መካከል 12 ነገድ አለ 12ቱም ነገድ በፊቴ ለክህነት ሊቆም አይችልም የአሮንም ቤት ለክህነት ለዩልኝ ብሎ ከተለዩ በኋላ ጆሮአቸው ላይ የቀኝ እጃቸው አውራጣት ላይ የቀኝ እግራቸው አውራጣት ላይ በደምና በዘይት ተቀብተው በብዙ ፍርሃት በብዙ መንቀጥቀጥ ቅዱሱኑ ተብለው ገላቸውን ታጥበው ወደ ሴቶቻቸው ሳይቀርቡ እየሰማችሁኝ ነው የክህነት ልብሳቸውን አድርገው ቅድስና ለእግዚአብሔር ነው የሚል ምልክት የተሰራበትን በግንባራቸው አስረው ሊቀ ካህኑ የካህናት አለቃ በብዙ ጥንቃቄ ካሁን ተቀሰፍኩ እያለ ወደ ቅድስተ ቅዱሳን በአመት አንዴ የሚገባው እሱም እግዚአብሔር ፊት በድሎ ከሆነ ድንገት ሞቶ እግሩ ላይ በታሰረው ገመድ እየተጎተተ ከመቅደስ የሚወጣበትን ስርዓት በገዛ በራሱ ደም የቀየረ በእኔ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎ መጋረጃውን የቀደደ እኔና እናንተ
አባ አባ ብለን የምንጮህበትን የልጅነትን መንፈስ የሰጠን ልጅ ያደረገን እግዚአብሔር የተባረከ ይሁን። ጮውና እስቲ በደሙ ልጅ ነኝ በሉ። በደሙ ልጅ ነኝ። ደግሞ ጠላት ይስማ፣ በደሙ ልጅ ነኝ በሉ። በደሙ ልጅ ነኝ። ልጅ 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 ኢየሱስ ክርስቶስ ጌታ። አሜን። ደግሞ ልጅ ነኝ በሉ። ታተጋባችሁ ያለውን ሰው አይ በደንብ እስኪ ሰማ ነገሩት። ልጅ ነኝ በሉት። አንተ ምንድነህ? እኔ ልጅ ነኝ በሉት። ኢየሱስ ክርስቶስ ጌታ። አሜን። ኢየሱስ ክርስቶስ ጌታ። አሜን። እንደነ ሙሴ፣ እንደነ ኤልያስ፣ እንደነ ኤልሳ፣ እንደነ ሕዝቅኤል ያሉ ተላላቅ እግዚአብሔርን ያገለገሉ ሰዎች፣ እንደነ ዳዊት ያሉ ሰዎች እንኳን የእግዚአብሔር መንፈስ በላያቸው ላይ መጥቶ አናግሯቸው ይሄድ ነበር። የእግዚአብሔር መንፈስ መጥቶ እኛ ጋር እንዲቀር ለዘላለም ከኛ ጋር እንዲኖር በደም በተደረገ ስርየት ወደ ሰማያዊ ቅድስተ ቅዱሳን ያስገባን መገኘቱን ለኛ የሰጠ መንፈስ ቅዱስ በውስጣችን እንዲያድር ምክንያት የሆነ የእግዚአብሔር ልጅ ኢየሱስ ስሙ ይባረክ። እግዚአብሔር ሆይ አመሰግናለሁ በሉ ሲጮሁ። ሃሌሉያ! ከዚህ በላይ ደስታ የለም። አናግሯቸው አናግሯቸው ተነስተው ይሄዳል። ኢየሱስ ጌታ ነው። አሜን። ኢየሱስ ክርስቶስ መጣና ለዘላለም ከናንተ ጋር ይኖር ዘንድ ለምን ኪዳን አላችሁ? የምን ኪዳን? የደም። ኢየሱስ ክርስቶስ ጌታ ነው። አሜን። እናንተ ጋር መጥቶ እንዲቀር እናንተ ጋር መጥቶ እንዲኖር መለኮት አምላክ በሰው ውስጥ እንዲያድር አማኑኤል እንዲሆን ኢየሱስ ክርስቶስ ጌታ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ከተጠራባቸው ስሞች መካከል አንደኛው ምንድነው? አማኑኤል፣ እግዚአብሔር ከኛ ጋር። ኢማኑኤል። ሶስት ሐሳቦች አሉት። ኢማኑኤል ኢን ኢንሳይድ ነው። ማን ማንካይንድ ነው። ኤል ኤሎሂም ነው። ኤሎሂም ኢንሳይድ ማን። ኤሎሂም ራሱ መንፈሱን ሞልቶ በውስጥ አድሮ ከባድኩ አድሮ እግዚአብሔር በውስጥ አድሮ ጌታ የተባረከው። አሜን። አንዳንድ ሰው በውስጡ ስላደረው የመለኮት ክብር ሲያስብ ኤሌክትሪክ ላይ የተሰካ በቻርጀር የተሰካ ሞባይል አድርጎ የሚያስብ ሰው አለ። ይገርመኛል። መንፈስ ቅዱስ በውስጥ ያለው በቃ ባትሪ ቻርጅ እንደሚደረገው በመንፈስ ቅዱስ እሳት ቻርጅ ተደርጌ ነው ብሎ ውስጡ የሆነ ግዙፍ እሳት የተቀመጠ የሚመስለው ሰው አለ። አጠገባቸው ያለውን ሰው ውስጥ የተቀመጠው እሳት አይደለም በሉት። ጉዝ ነገር አይደለም በሉት። መለኮት ነው ውስጥ ያለው በሉት። መንፈስ ቅዱስ በሉት። ስሜት አለው። ፈቃድ አለው። እውቀት አለው። እሱ መለኮት ነው በሉት። ያውላ ኃይልን ይሰጣል፣ ግን እሱ ኃይል አይደለም። ጥበብን ይሰጣል፣ እሱ ግን ጥበብ ብቻ አይደለም። እውቀትን ይሰጣል፣ እሱ እውቀት ብቻ አይደለም። መለኮት ይሄ መለኮት በእኛ ውስጥ እንዲያድር ኢየሱስ ክርስቶስ ጌታ። አሜን። አማኑኤል እንዲባል በትንቢተ ዘካርያስ በሆሴ በነቢያት መጽሐፍ የተነገረው ልዑል ማደሪያውን በሰዎች ልጆች መካከል አደረገ ብለው የተነበዩለት ይሄ የመጽሐፍ እውነት እንዲፈጸም ምክንያት የሆነው ደሙ። ህዝብ ወዳልሆነው ህዝብ ያልሆነውን ህዝብ ብዬ ጠራው፣ ህዝብ ወዳልሆነው ቀኑን ሙሉ እጆቼን ዘረጋው የተባለው ትንቢት እንዲፈጸም የበረሃ ወይራ የነበር ነው በአያት በቅድመ አያቶቻችን የእግዚአብሔር እውቀት የሌለ እንዲሁ በደመነፍስ ስናመልክ የኖርን ሰዎች በሰይጣን ተገዝተን ስንኖር የነበርንን ሰዎች ልጆች አድርጎ የጠራ ወደ አባቱ መንግስት ያፈለሰን ለአባቱ መንግስትና ካህናት አድርጎ የጠራ ምኑ ነው? ደሙን። አጠገባችሁ ያለውን ሰው በዘር ማንዘር ክህነት ሳይኖር በሉት። ለክህነት የጠራ በዘር ማንዘርህ ለእግዚአብሔር አገልጋይ ሳይኖር ለመንግስቱ የጠራ ይሄ ደም ነው። ከአቤል ደም ይልቅ የተሻለ ነገር የሚናገር የሚያደርጉትን አያውቁምና ይቅር በላቸው የሚል ይሄ የፍቅር ደም ነው። ሃሌሉያ! ይሄ ደም የፍቅር ደም በደልን የማይቆጥር የማይከስ ማራቸው፣ አድናቸው፣ ጥራቸው፣ ተቀበላቸው የሚናገር ደም። እኔ እኮ በጣም ግርም የሚለኝ ይሄ ምን የሚል ደም የሚናገር ፍረድ። እስከ መቼ? ባለፈው ሳምንት አንብበናል ምዕራፍ 6 ላይ ራእይ።
እስከ መቼ በመድር በሚኖሩት ላይ በእኛ በሰለደማችን ምን አትልም አትፈርድም ብሎ የጻድቃን ደም በመሰዊያው ፊት ይጮሃል ይላል። ይሄ ደም ግን እስከ መቼ በግፍ መስቀል ላይ አንጠልጥለው ገለውኝ ዝም ትላለህ ብሎ አልከሰሰም። ምንድነው ያለው? የሚያደርጉትን አያውቁምና ይቅር። ደሙ እየተንቆረቆረ እየፈሰሰ ራሱ ላይ ከተጫነው የእሾ አክሊል ደሙ በላዩ ላይ እየመጣ 39 ጊዜ በብረት ጅራፍ ተገርፎ ስጋው ከላዩ ላይ ተቦጫጭቆ እጅና እግሩ ተጠርቆ ደሙ እንደ ጎርፍ እየወረደ አጠገቡ ላይ ሆኖ አንተ ወንጀለኛ ነህ እያለ ሲከሰው፣ ሌላኛው ደግሞ ንጹህ ሰው ነው እባክህ አስበኝ ሲለው እዛው ቆሞ የተሳደበውን ሳይረግም የተሳደበውን ሲኦል ትገባለህ ሳይል አድነኝ ያለውን ሰውዬ ዛሬ ማታ በገነት አብረን እንሆናለን ያለ መስቀል ላይ ዋጋ እየከፈለ በመከራና በምጥ ውስጥ ግን ህይወትን የተናገረ ደም ነው። አጠገባቸዋለሁን ሰው ኪዳን አለኝ በሉት። አሁን እግዚአብሔር ምን ይፈልጋል? እያመለካችሁ እንኳን ኪዳን አለኝ ሲባል የምታስቡትን እንድትቀይሩ ይፈልጋል። ብዙ ሰው ኪዳን አለ የእውነትም ቃል አለኝ ሲል ቃል አለኝ የሚመጣለት እዚህ እየጸለይን እያለ እኔ መጥቼ እጅ ጭኜ የጠነበይኩለትን ትንቢት ሰማይ ላይ መላእክቶች ያዝናሉ። እንደዚህ አይነት ክርስቲያን ሲያዩ ኪዳን አለኝ ብሎ የመጣለትን ትንቢት የሚያስብ ሰው ሲያዩ ይገርማል። ትንቢት ይሻራላ። ኢየሱስ ጌታ ከኔ ጋር ናችሁ? እኔ እጅ ጭኜ በሚቀጥለው ዓመት እግዚአብሔር ያስተምርሃል ብዬ የተነበይኩለት ሰው ኪዳን አለኝ ሲባል ትምህርቱ እየታየው ከሆነ የዘመረው ትምህርቱን ተምሮ ሲመረቅ ትንቢቱ ይሻራል። ክብር ለኢየሱስ ይሁን። ኪዳን አለኝ ሲል ግን ደሙ እየታየው ከሆነ የዘመረው ሰማይ ላይ መላእክቶች ይዘላሉ። ለምን? ዘላለማዊ ኪዳን ስለሆነ። አይታችኋል? ለዘላለም የሚኖር ምንድን ነው? ኪዳን ነው። እንደ ታረደ በግ ሆኖ ቆሞ ኢየሱስ ክርስቶስ ጌታ። ምን አይነት ኪዳን ነው? ዘላለማዊ። ወደ በጉ ሰርግ የሚታደሙት የሚጠየቁት ጥያቄ ልብስህን በበጉ ደም አጥበህ አንጽተሃል ወይ? ኢየሱስ ክርስቶስ ጌታ። አጥበህ አንጽተህ በበጉ ደም ታጥበሃል ወይ? ወደ በጉ ሰርግ ለመግባት ደሙ ነክቶሃል ወይ? አጠገባቸዋለሁን ሰው ደሙ ነክቶሃል ወይ በሉት። ልብስህን በደሙ አጥበሃል ወይ በሉት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን እንጂ መልአኩ ቆሞ ከፋሲካችን ክርስቶስ ቤተ ክርስቲያን የመጣችሁ ተሰለፉ አይልም። ከኔ ጋር ናችሁ? ከኔ ጋር ናችሁ? ልብሳችሁን በበጉ ደም አጥባችኋል ወይ? ኢየሱስ ጌታ። እንግዲህ ወደ ማንኛውም ግብዣ ለመግባት አብዛኛዎቹ ግብዣዎች እንግዲህ ኢንቪቴሽን ኦንሊ ናቸው። ሳትጋበዝ መቼም አትሄድም። ለዚህ ነው በምድር እንኳን ስትጋበዝ የጥሪው ወረቀት እንዳይለዩ በሩ ጋር አሳይተህ የምትገባው ደሙን። አጠገባችሁ ያለውን ሰው በሩ ጋር የምታሳየው ደሙን ነው በሉት። ድገሙና በመንግስተ ሰማይ በሩ ላይ የምታሳየው ደሙን ነው በሉት። አግኝታችሁኛል? በምድር የሰበሰበውን ሀብት አሳይቶ የሚገባ የለም። በምድር የሰበሰበውን እውቀት አሳይቶ የሚገባ የለም። በምድር ላይ የሰበሰበውን ዝና አሳይቶ የሚገባ የለም። ወገኑን፣ ዘመኑን፣ ነገዱን አሳይቶ የሚገባ የለም። ደሙ ያሳየ። ልብሴን በበጉ ደም አጥቤ አንጽቻለሁ፣ ወደ በጉ ደም ተጋብዣለሁ የሚል ሰው ሁሉ ግን ወደ በጉ ሰርግ ምን ይላል? ይገባል። አጠገባችሁ ያለውን ሰው ኪዳን አለህ በሉት። ድገሙና ኪዳን አለህ በሉት። ድገሙና ኪዳን አለህ በሉት። በደንብ ስሙ። ስለዚህ ኪዳን አለኝ ሲባል ወደ አእምሯችን የሚመጣው ምንድን ነው? ምንድን ነው የሚመጣው? ምንድን ነው የሚመጣው? ምንድን ነው የሚመጣው? ምንድን ነው የሚመጣው? ሁለት ነገር ነግራችኋል። ስትዘምሩና ስትጸልዩ ኪዳን አለኝ ስትሉ ሁሌ ደሙ ወደ ራሳችሁ ይምጣ። ቃል አለኝ ስትሉ ይሄ የጸና ቃል ወደ አእምሯችሁ ይምጣ። ለምን መሰላችሁ? ሙሴ ስለ ደሙ ሚስጥር ሲገልጥ ዘጸአት ላይ የሕጉን የኪዳኑን መጽሐፍ ካነበበ በኋላ በሂሶጵ ቅጠል አድርጎ ደሙን ከውሃ ጋር አደረገና ነክሮ በሕዝቡና በኪዳኑ መጽሐፍ ላይ ረጨው ይላል። እስቲ ምስክሩ ሶስት ነው በሉ። አንደኛ በሉ ደሙ ነው። ሁለተኛ ውሃው ነው። ሶስተኛ መንፈሱ ነው። ሃሌሉያ! ሶስቱ ምስክሮች ብለን ኔክስት ዊክ ነው የምንማረው። ፓወርፉል የሆነ ሴሽን ነው ኔክስት ዊክ። ጌታ ይባረክ። እንግዲህ ክርስቶስ በገዛ በራሱ ደም የገዛትን ቤተ ክርስቲያንን ተጠብቋት ዘንድ ከአውሬና ከነጣቂ ምን ትሏት ዘንድ ተጠብቋት ዘንድ በገዛ በራሱ ደም ምን ያላትን የገዛት እኔና እናንተን ነው የሚያወራው። ቤተ ክርስቲያን ማለት የቅዱሳን ህብረት፣ ተጠርተው ተመርጠው በእግዚአብሔር ለመንግስቱ የወጡ
ኤክሌሽያ የሚለውን ሐሳብ ነው የሚወክለው። በገዛ በራሱ ደም የዋጃት የገዛት ቤተ ክርስቲያን ኢየሱስ ክርስቶስ ጌታ። አሜን። የያንዳንዱ በክርስቶስ ኢየሱስ አምኖ የዳነ ሰው ዋጋው ምንድነው? ደም ነው።